ጭማ ገና ናት ማን ነህ አጂ ታደብቀው ወንጀል ነው ታደብቀው አይደርም ሰላም አንተ በላው ቤቢ ጩጬው እንዴ እንዴ አንተ ማን ነህ ተናስተን ወደ ፕሮግራማችን ተከታታዮች ዛሬ ደግሞ በአዲስ ዙ ፓርክ የድሮ ፒኮክ መናፈሻ አገኛለሁ። ይሄ መናፈሻ የተለየ አዲስ ነገር ተሰርቶለታል። የተወሰኑ ሰዓቶችም ገብቷል። ዙር ዙር ብለን እናያለን። መልካም ቆይታ። እንግዲህ ወደ ተመልካቾቼ ፒኮክ የድሮን ፒኮክ የጥንት ጧቱ አሁን ደግሞ አዲስ ዙ ፓርክ ተብሎ እንደምታዩት አንበሶችን ይዞ ሌሎችን ሰዓቶችም ይዟል። ይሄ መናፈሻ እንግዲህ በአዲስ መልክ ተስተካክሎ አምሮበታል። ገና ብዙ ስራዎች እንዳሉትም ተነግሯል። ያለውን ነገር እንግዲህ ተወሰኑ አንበሶች አሉ። አንድ ሁለቱን ለማይችልናል ወደ 4 5 ይሆናሉ ተብሏል። በዚህ ውስጥ ይገኛሉ። እንደዚሁም የዱር የዱር ሌሎች እንስሳቶች ስማቸውን ማላቀው አይቻለው። አብረን ፒኮክ መናፈሻንም ዞሮ ዞሮ ይያልን ለማስታወሻ ፒኮክን ለተዝታ እና ያለን ማለት ነው። እዚህ ጋር እንግዲህ አንድ ወንድ አንድ ሴት አንበሳ እዚህ ጫካ ውስጥ ያያየን ገኛለን። በጣም በሚያምር መልኩ ተሰርቷል። እዚህ ወሎ ሰፈር ወደ ኡራኤል በሚወስደው መንገድ ታገኙታላችሁ። ቀበሮ ይመስላሉ። እንግዲህ እግጠኛ አይደለሁም። በብዛት ደሞ የሚገኙት እነሱ ናቸው። ጦጣዎቹም በዛፉ በግቢ ውስጥ አይቻለሁ። ወደፊት ደግሞ ተጨማሪ እንስሳቶች እንደሚገቡ ነው የነገሩኝ። ለመጎብኘት በአሁን ሰዓት 10 ብር ብቻ ነው ተከፍሉት። ስለዚህ መናፈሻውን ሰፊ ስለሆነ ወክም ለማድረግ አንድ ነገሮችን ለመጫወት ጎራ ብትሉ አዲስ አበባ ስትመጡ አሪፍ ነው ላለው። ግቢው በጣም ሰፊ ነው። እንግዲህ ፒኮክ መናፈሻ ወሎ ሰፈር አደባባይ ላይ ወደ ኡራኤል በሚወስደው አዲሱ መንገድ ገባ ብሎ ታገኙታላችሁ። ይህ ድንጋይ አሰራር ራሱ የአርቲፊሻል ኬቭ ዋሻ መስሎ የተሰራው ነገር ራሱ በጣም ነው ያደርኩት። እስቲ አብራችሁ ቆዩ። ወደ ግቢው ዞር ዞር ላለው